remote ከማድረጋችን በፊት ዶሜን ውስጥ ከማስገባታችን በፊት ቼክ የምናደርጋቸዋሉ። DHCP ብትጭኑም መረሳት የሌለባቸው ሴቲንጎች አሉ። መጀመሪያ ወደ እነሱ ወስዳችሁ ሰላም እንዴት ናችሁ? ያብረንደግ ዩቲዩብ ቻናል ቤተሰቦች ዛሬ በባለፈው ሙሉ የሌቭል 3 ሃርድዌር እና ኔትወርኪንግ ፕራክቲካል ፓርቱን ስንሰራ ማኑዋል IP ተጠይቀን ነገር ግን አስቸግሮን በDHCP ጭነን ሰርተናልና ዛሬ እሱን ለማስተካከል ነው ወይ ማስተካከያ ጥያቄ ነው። አሁን ሌሎችን ሰርተናል እዚህ በላይ ያሉትን እሱን ጥያቄ ሙሉን ሰርተናል። እሱን ዲስክሪፕሽን ላይ በቴሌግራም እና እንዲሁም ከኮሜንት መስጫው ላይ አስቀምጥላችኋለሁ። ሙሉን ያላያችሁ ሙሉን ማየት ትችላላችሁ። እኔ ግን ዛሬ በዚህ ቪዲዮ የማሳያችሁ give the following IP address range manually this 10.20.0.1 and 10.20.0 up to 10 range ይሄ ነው። class a subnet mask ሰጣችሁ ማኑዋሊ ስጧቸው ለኮምፒውተሮች ነው ያለን። ክላይንት ኮምፒውተሮች ጭነናል ብዙ ስራ ሰርተናል ወደዚህ አካባቢ ያሉትን በሙሉ ሰርተናል። ዶሜን ኔም ሰጠናል አንድ ሌሎችን በሙሉ ሰርተናል። ነገር ግን እኛ ምንድነው ያደረግነው DHCP ነው የጫነው። IP address አልሰጥልን ሲል ወይም join አላደርግልን ብሎ remote desktop እና domainው join አላደርግ ሲልን DHCP ጭነን ነው እንትን ያለውና ዛሬ manual IP address እንዴት እንደምንሰጥና የሰርቨር IPው DNS እና preferred DNS IP እንዴት እንደምንሰጥ አብረን የምናይ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ የነበራችሁ ደግሞ ሁልጊዜ እንደምታደርጉት ለጓደኞቻችሁ ሼር በማድረግ የመፍትሄያቸው አካል ሁኑ። አብረን እንቆይ። ኦኬ አሁን ሰርቨሩ ላይ ነው ያለሁት። እንግዲህ መጀመሪያ የሰርቨር ኮምፒውተሩን IP address ቼክ እናደርጋለን ማለት ነው። ስለዚህ ስታርት ላይ ገብተን control panelአችን open እናደርጋለን then እንደተለመደው ያው network and internet then network and sharing center እንገባለን then change adapter setting ላይ መግባት እንችላለን። እዚህ ጋር local area የሚለው ጋር መግባት እንችላለን local area connection ጋር then properties ዚጋ TCP IPv4 then properties so ዚጋ እንደምታዩት 10.20.0.2 የሰርቨራችን IP address ይሄ ነው። and ዚጋ default gatewayአችን መሆን ያለበት የሰርቨር ኮምፒውተሩ sorry ከሰርቨር ኮምፒውተሩ መለየት አለበት። ምክንያቱም ይሄ default gateway የራውተራችን ወይም የሞደማችን IP address የሚሰጥልን የዋናው ዲቫይሳችን ነው የሚሆነውና by default እዚህ ጋር ብዙ ጊዜ እናስቀምጥለታለን። ስለዚህ 10 point range-አቸው ተመሳሳይ ነው መሆን ያለበት 20.0.1 ማድረግ ይችላልው 1 then እዚህ ጋር preferred DNS 127.0.0.1 የሚለው የNS lookup የሰራንበት እሱ እዚህ ጋር አይሆንም። እዚህ ጋር የምናስቀምጠው የፕሪፌርድ ዲኤንኤስ ነው። የሰርቨሩን ብናደርገው አሪፍ ነው ምክንያቱም ክላይንቶች ላይም ይሄን ይሄን ስለምናስገባ የሰርቨሩን አይፒ አድሬስ ብናደርገው because አሁን እየሰራ ነው ማኑዋል አይፒ ስለሆነ ኮምፒውተሮች ማኑዋሊ ስለሆነ ማኔጅ ሪሞት ምናደርጋቸው። ስለዚህ እዚህ ጋር የሰርቨር ኮምፒውተሩን አይፒ አድሬስ አስቀምጠን ቼክ እናደርጋለን 2 ዘን እዚህ ጋር 4.2.2.2 ማድረግ ይችላልው so ይሄ ነው ኦኬ ልበልና ቀጥታ ወደ ክላይንት ኮምፒውተር ይሄዳለው ማለት ነው። ወደ ክላይንት ኮምፒውተር ይሄዳለው ያው DHCPውን ዲሴብል አድርጌዋለሁ። እዚህኛው ላይ DHCP IP አይሰጥም አሁን እዚህ ላይ so አሁን ከክላይንት ኮምፒውተሩ ላይ ሄጄ በተመሳሳይ ሬንጅ በዚህኛው ማለት ነው በተመሳሳይ ሬንጅ IP ሰጠዋለሁ። አሁን ይሄ 2 ነው 10.20.0.2 እስከ 10 ነው የተሰጠኝ ሬንጅ። ስለዚህ 5 ወይ 6 የፈለኩትን IP እሰጣለሁ ክላይንቱ ላይ ሄጄ and remote desktop አድርጋለሁ because manual IP መስራት አለ መስራቱን ቼክ ልናደርግ ማለት ነው። ስለዚህ ይሄ እንዳለ ይሆንና አሁን ቀጥታ ወደ ክላይንት ኮምፒውተሩ ሄዳለሁ። ክላይንት ኮምፒውተር ላይ ሄጄ እንግዲህ control panel ከፍታለሁ then network and internet network and sharing center ያው ተመሳሳይ ስቴፕ ይሄድንበትን እዚች ጋር የኔትወርክ ምልክቷ ጋር ክሊክ እናደርግና properties then TCP IPv4 properties then እዚ ጋር use the following IP address እንልና IP እንሰጠዋለን ማለት ነው 10 sorry
10 point, 20 point, 0 point, 5 ladder go. Class A, submit mask action. Then default gateway action ladder no. 1 marathon. 10 point, 20 point, 0 point. 1 no default gateway action. Kazi wala, yes server name in argo the musica. Preferred DNS, yes server action ladder 10 point, 10 point, 20 point, 0 point. 2 ነው የሰርቨር አችን አይፒ አድረስ ራይት ስለዚህ የሰርቨሩ አደረግነው ፕሪፌርድ ዲኤንኤስ አልተርኔት ዲኤንኤስ ደግሞ ዝም ብለን ዲፎልት ነው የሰጠነው 4.2.2.2 የሚል ሰጠና ስለዚህ ይሄን አይፒ አድረስ ሰጠን ኦኬ አለ ኦል ራይት ኦኬ ይሄን አስተካከልን እንግዲህ መረሳት የሌለበት እናንተም ማስተዋል ያለባችሁ ነገሮች አሉ ሪሞት ከማድረጋችን በፊት ዶሜን ውስጥ ከማስገባታችን በፊት ቼክ የምናደርጋቸው አሉ ዲኤችሲፒ ብትጭኑም መረሳት የሌለባቸው ሴቲንጎች አሉ መጀመሪያ ወደ እነሱ ወስዳቸዋለሁ ማለት ነው ስለዚህ አይፒ ሰጥተናል ይሄን ክሎዝ ላድርገውና ኮምፒውተር ወይም ዚስፒሲ ላይ ራይት ክሊክ እናደርግና ፕሮፐርቲስ ዘን እዚች ጋር ሪሞት ሴቲንግ የምትላለች ሪሞት ሴቲንግ እቺን ክሊክ እናደርጋለን ያው ኮምፒውተር ኔም ስንቀይርም እናገኘዋለን ይሄን ኮምፒውተር ኔም እዚጋ ቼንጅ ሴቲንግ ብላችሁ ስትገቡ ኮምፒውተር ኔም ላይ ነው ያላችሁ ኮምፒውተር ቼንጅ ብለን ነው አይደል ኮምፒውተር ኔም የምንቀይረው ስለዚህ እዚህ ጋር ሪሞት የምትላለች እዚህ ጋር ብንቀይር አሪፍ ነው ሁል ጊዜ ማለት ነው ሶ እኔ በገባሁበት በዚህ ላሳያችሁ ሪሞት ሴቲንግ ላይ ክሊክ እናደርጋለን ዘን ዶንት አሎ ሪሞት ኮኔክሽን ቱ ዚስ ኮምፒውተር አያችሁት ይሄን ኦን ሳታደርጉ ብትደክሙ ምንም ዋጋ የላችሁም ስለዚህ ይሄን መጀመሪያ ቼክ ማድረግ ይኖርባችኋል ስለዚህ ይሄን አሎ ሪሞት ኮኔክሽን የሚለውን ይሄን ሴሌክት አደርጋለሁ ዘን apply then okay right በተመሳሳይ ሰርቨር ኮምፒውተሩ ላይ እንሄድና ሰርቨር ኮምፒውተሩ ላይም ቼክ እናደርጋለን ሰርቨር ኮምፒውተራችን ላይ ሄደን ቼክ እናደርጋለን okay ይሄን ልዝጋውና ኮንትሮል ፓናሉን ሰርቨር ኮምፒውተር ላይ ነው ያለሁት ኮምፒውተር ራይት ክሊክ አደረኩና ፕሮፐርቲስ ዘን እዚች ጋር ሪሞት ሴቲንግ የምትላለች ሪሞት ሴቲንግ ዘን ይሄ አሎ ሆኗል ይሄ አሎ ሆኗል እዚ ጋር ግን ዲአክቲቬት የሆነ ነገር አለ ሪሞት ዴስክቶፕ ሪሞት ሰርቪስ ምናምን የሚባለው ሮል ስላልተጫና ሊሆን ይችላል ይህን መርሳት የለባችሁም እዚ ጋር ስትመጡ ሪሞት ዴስክቶፕ ሰርቪስ ፉል አፕሊኬሽኑ የተጫነ አይመስለኝም እስኪ ቼክ እናድርገውና ካልሰራልን ምን እናደርጋለን ሪሞት ዴስክቶፕ ላይ አድ ሮልስ ትገቡና ሪሞት ዴስክቶፕ ሰርቪስ የሚለውን መጫን ይጠበቅባችኋል ብዙ ልጆች ይሄን ረስታችሁታል ስለዚህ አሁን ይሄን አለው አድርገናል ኦኬ ይሄን አለው እናድርግና አፕላይ ሜቢ ሪሞት አሲስታንስ የምትለው አይችኛዋ አክቲቭ አልሆነችም ስለዚህ ሪሞት ዴስክቶፕ ሰርቪሱ ስላልተጫነ ሊሆን ይችላል እሱን ቼክ እናደርጋለን አሁን መጀመሪያ ሪሞት ኮኔክት ማድረግ አለማድረጉን ቼክ እናደርግ ማለት ነው በሪሞታችን ስለዚህ ክላያንት ኮምፒውተሩ ላይ ልሂድና ሰርቨር ኮምፒውተሩን ሪሞት አደርገዋለሁ ማለት ነው ሶ ስታርት ላይ ገባና ሪሞት ብዬ ጽፋለሁ ሪሞት ዴስክቶፕ ኮኔክሽን ስለዚህ እቺን ክሊክ አደርጋለሁ ሶ እዚህ ጋር ባክ ስላሽ አድርገን የሰርቨር ኮምፒውተራችንን አይፒ አድሬስ እናስገባለን 10 ፖይንት 20 ፖይንት 0 ፖይንት 2 ነው የሰርቨራችን ፖይንት 2 10 ፖይንት 20 ፖይንት 0 ፖይንት 2 የሰርቨር ኮምፒውተራችን አይፒ አድሬስ ነው ይሄ ከመጀመሪያ ላይ ሁለት ባክ ስላሽ እናደርጋለን ዘን ኮኔክት ኦኬ ስለዚህ ፓስወርድ እየጠየቀ ነው የሰርቨሩን አስገባለታለሁ አድሚኒስትሬተር ኤንድ ፓስወርድ ዘን ኦኬ ራይት ይሄን እያስበሉት ራይት ስለዚህ ዲኤችሲፒ ሳንጭን በማኑዋል አይፒ ምን አድርገናል ሪሞት ኮንትሮል ማድረግ ችለና ማለት ነው አሁን ደግሞ የሚቀረን ምንድነው ሪሞት አድርገናል አሁን ሰርቨር ኮምፒውተሩን ከ ዊንዶው 8.1 ላይ ሆነን በአይፒ አድሬሱ ሪሞት አድርገን ማምጣት ይችላልና ማለት ነው ስለዚህ ይሄኛው ፓርት ሰርቶልናል አሁን ይሄን ሎክ አድርጎታል ሰርቨሩን የራሱን
ሎክ አድርጎታል ቢኮዝ እዚኛው ላይ ሪሞት እየተደረገ ስለሆነ ማለት ነው 8.1 ላይ ሪሞት ሲደረግ እዛኛው ላይ ሎክ ያደርገዋል ማለት ነው ስለዚህ እዚ ጋር ካንስል አድርገውና እንግዲህ ሪሞት ማድረግ ይችላል ይሄን ምን አድርጋለሁ ክሎዝ ላድርገውና ዲስኮኔክት ላድርገው ስለዚህ ሰርቨሩ ሎክ አድርጓል በራሱ ጊዜ ሪሞት ያደረገው ስለሆነ ኦኬ ማኑዋል አይፒ በዚህ ሬንጅ ስጡ ተብለናል ለኮምፒውተራችን ለክላይንቱ ሰጠናል ለሁለት ኮምፒውተር ካላችሁም ለሁለቱም ሰጣላችሁ አንደኛው 5 ነው ያልኩት 8.1 ላይ ያለው አንደኛው ደግሞ እናንተ 6ም 7ም የፈለጋችሁት ማኑዋል አይፒ ሰጣላችሁ እንትኖቹ ተመሳሳይ ነው ያለባቸው ያው ሪሞት ተጠይቀን ስለነበረ ነውኛ በ DHCP ስለሰራሁት ነው ያኔ ኦኬ configure the server to be accessed remotely and demonstrated by logging from the client computer so client computer ላይ ሎጊን ተደርጎ አክሰስ እንዲደረግ በሪሞት አድርጉ ነው ስለዚህ አድርገናል ይሄን እናንተ maybe እንዳትሳሳቱ ሪሞት ዴስክቶፑ ሰርቨሩ ላይ መጫኑን ቼክ አድርጉ ሮል ላይ ገብታችሁ ብዙ ጊዜ ፌል ያደረጋችሁበት ሜተድ ይሄ ነው አድሮልስ ላይ ትገቡና ሪሞት ዴስክቶፕ ሰርቪስ የሚለውን መጫን እንዳትረሱ እና ደግሞ መጀመሪያ ላይ ያሳየዋችሁን ዚስፒሲ ፕሮፐርቲስ ላይ ገብታችሁ እነሱን መጫን እንዳትረሱ ነው አሁን ሪሞት ዴስክቶፕ ሰርቪስ የሚለውን ኢንስታል አድርጋለሁ ከዚህ በፊት ሶ በዚህ መልኩ መስራት ትችላላችሁ አይ ቲንክ አሪፍ ጥያቄ ነው የሰራውላችሁ ብዬ አስባለሁ ሐሳብ አስተያየታችሁን ኮሜንት ላይ ማስቀመጥ አትርሱ በቴሌግራም ቻናላችን አታብረንደግ ላይ ጆይን ብታደርጉ ትጠቀማላችሁ የፌስቡክ ግሩፕም በነጻነት ዲስከስ የምታደርጉበት ክሬት አድርገናል እሱንም በቴሌግራም ፖስት እናደርጋለን ጆይን እንድታደርጉ ማለት ነው አብራችሁን ስለነበራችሁ ወደፊትም አብራችሁን ስለምትቀጥሉ ለጓደኞቻችሁም ሼር ስለምታደርጉላችሁ ከልብ እናመሰግናለን ቴንክ ዩ ፎር ዋቺንግ ባይ ባይ